ነትን ልበ ሙሉነትን ኮንፊደንስን በጣይቱ ባያገኝሮ ሌሎቹ ሄዶ ማሸነፍ ይችሉ ነበር። ሁለተኛ አሚዬ ምን ይልክ ተደብቀው እንደሚሉት ሳይሆን ተደብቀው ሳይሆን ፊት ለፊት ሄደው በመጋጠም ጀብድ ፈጽመዋል። ሆን መክበብ አንዱ የጦርነት ስትራቴጂ ነው። መቀለ ላይ ሆን እንዲከበብና እንትን ውሃጣው መፈናፈኛ እንዲያጡ የጦርነት ስልት ተቀይሷል። ይህ የንግስቷን ምን ያህል ብልህነት የሚያሳይ ነው። በብልህነት ነው በብልጠት ነው ጦርነቱ የሚመራው እንጂ ሁሉም ኮዱ ይታኮሳል። ግን ብልህ ያሸንፋል፣ ጀግና ያሸንፋል። ሁለተኛ ምኒልክ ጦርነቱ ከመካሄዱ በፊት ከራሳቸው ነጮችን በማሞኘት ነጮችን በማታለል ብዙ መሳሪያ ሰብስበዋል። ይህ ሌላ ቴክኒክ ነው። ነጮችንና ነጮችንም የማጋጨት ሴራ ሰርተዋል። እንግሊዞች ሲመጡ እኔ ጓደኝነቴ እናንተ እንግሊዞች ትሻሉኛላችሁ፣ ነገር ግን ጣሊያኖች እያሰናከሉኝ ነው። ምንድን ነው ጠባችሁ? አይወዷችሁም። በቃ ጣሊያኖች እኮ እኔ እንግሊዞች ጋር ከማድረገው መሰናክል ሊሆኑ እያሉ ብለው እንግሊዞች መሳሪያ እንዲደግፏቸው አድርገዋል። ለጣሊያኖች ደግሞ ያውን ይደግሙላቸዋል። እኔ ወዳጅነቴ ጣሊያን ይሻለኛል፣ ነገር ግን እንግሊዞችና ፈረንሳዮች እያስቸገሩ ነው በሚል ማለት ነው። ስለዚህ ከጣሊያኖች ራሱ በሚሊየን የሚቆጠር ጥይቶችን ገዝተው ነበረ። ይሄ ድንቅ ብቃታቸው ነው። ያለን የዲፕሎማሲ ተሰሚነት ከፍ ያለበት ዘመን ነው። እና የሚያሳዝነው ግን በዚህ የተሸነፉ ጣሊያኖች ለአርባ ዓመታት ያህል ኢትዮጵያን ስለመውረር፣ ኢትዮጵያን ስለማደየት፣ ኢትዮጵያን ስለመግጠም ሲነግሩ ሲመክሩ ሲዘክሩ ልጆቻቸውን በሙሉ ህጻናት ላይ ጭንቅላት ጥለው 40 ዓመት እንደገና መጣው በጭስ ቦምብ የ3300 የአዲስ አበባውያን በአንድ ጭዳ ያደረጉበት ታሪክ አለ። ኢትዮጵያን በግፍ የወረሩበት ጊዜ ነበረ እንደገና በጃንሆይ በአጼ ኃይለሥላሴ ጊዜ። ያ ብቻ አይደለም፣ ጃንሆይ በትግራይ ቢመጣ መቼን ይቻል ነበር፣ በጎጃም ቢመጣ፣ በጎንደር ቢመጣ፣ በሸዋ ቢመጣ መቼ ያቸንፈን ነበር፣ በሰማይ መጣብን በማናውቀው አገር በሚል በአውሮፕላን እንደተጨፈጨፉ የአውሮፕላን መስራት ባለመቻላችን፣ ስለዚህ ቴክኖሎጂና ሳይንስን ትምህርትንና እውቀትን ጥበብንና ሳይንስን የቀሰመ ትውልድ እንዲፈጠር ብዙ ዜጎቻቸውን ብዙ ወጣቶችን ወደ አውሮፓ ሀገሮች ወደ ራሻ ሀገሮች ለትምህርት ተላኩ። ነገር ግን እነዛ የተረገሙ ትውልዶች በነጮቹ ከኢትዮጵያ የፖለቲካና የስብና ስነ ልቦና በጎነት ፍርሃ እግዚአብሔርነት ምግባር ጋር የሚጋጭ አስተምሮን ተምረው መጡ። ሳይንስን ሳይሆን ቴክኖሎጂን ሳይሆን ሀገሪቱን ብቁ የሚያደርግ ሳይሆን ሀገሪቱ ካለችበት የግጭት አፈታትን ሳይሆን ጭራሽ የዘር ፖለቲካ መጣና ቁጭ አለ። ይሄ አንድ የጣሊያኖች የሌሎች የአውሮፓ የነጮች ሴራ ነው። ሁለተኛ በቆይታቸው በአምስት ዓመቱ ቆይታ ኢትዮጵያውያንን እንዴት በታትነውና በዘርና በጎሳ ከፋፍሎ መግዛት እንደሚችሉ የቀመሩ ቀመር መሬት ላይ አረፈ። አጋጣሚ ይቺ ውብ ሀገር፣ አጋጣሚ ይቺ ድንቅ ሀገር፣ አጋጣሚ ይቺ አይበገሬና ለመቼውንም ጊዜ ጠላትን አከርካሪ ሰብራ ያሳፈረች ኢትዮጵያ፣ በአጋጣሚ ይቺ የራሷን ፊደል የቀመረች የራሷ ኩራት ክብር ያላት ሀገር አጋጣሚ ሆኖ ከጠባቦች እጅ ወደቀች፣ ከሻቢያና ከህወሓት እጅ ወደቀች፣ ከኦነግ እጅ ወደቀች። ኢትዮጵያን የሚወዷት ሰነፉ፣ ኢትዮጵያን የሚወዷት ተበሉ፣ ኢትዮጵያን የሚወዷት አርበኞች እነ በላይ ዘለቀ እነ ሌሎችን ለኢትዮጵያ የሚያስቡ የኢትዮጵያ ፍቅር የሚያንበገብጋቸው ለኢትዮጵያ ፍቅር የሚያንገበግባቸው ራሳቸውን ትተው ለኢትዮጵያ የሰጡ በሙሉ በባንዳዎች ተበሉ። በላይ ዘለቀ በኃይለ ሥላሴ ተሰቀለ። ከባንዳዎችን በማቅረብ አርበኞችን ማሳደድ ተጀመረ። ያ አዙሪት ያ የመበላላት ሴራ ፖለቲካ ይሉት የዳቦ ስም ይዞ በመላ ኢትዮጵያውያን በሊቃኑ ጎራ የመከፋፈል ስሜት እያዳበረ መጣ። ወያኔ ኢህአዴግ ላለፉት 27 ዓመታት ትውልዱን የትምህርት ጦመኛ፣ የምንባብ ጦመኛ፣ ተንበርከክ ሲባል የሚንበረከክ፣ አገሩን የማይወድ ለዘሩና ለጎጡ የሚያደላ፣ በጥቅመኝነት በአቋራጭ መክበርን፣ በአቋራጭ ሰውን ገሎ ሴራ ሰርቶ ስልጣን መያዝን እያስተማረ እየኮተኮተ አሳደገው። ከወያኔው ላይ የበቀለው የአሁኑ ስርዓት ደግሞ የባሰ
አገሩን የሚጠላ ያድዋባል እንዳይከበር በመልክትና ከሞተ ሰው ጋር ራሱን አፎካክሮ ችግር ውስጥ ፈጠረ። የዛ ክስተት ነበረ የባለ የዘንድሮ ያድዋ አከባበር ነው የወለደው። የዛ ክስተት ነበረ ለዛ ውርደት ይዳረገን። ነጭን አከርካሪውን ሰብረን ነፃ ሀገርን ለመላ አፍሪካውያንና ለመላ ጥቁር አስረክበን እያልን ያድዋ ድልን በደማቅ ደስታና በፈንጠዝያ ለማክበር ስንሄድ ልባችን የተሰበረበት ጊዜ ነበረ። እና ወዴት እየሄድን ነው? ሞራላችን እየዘቀጠ ነው። ምሁራን ያስተምራሉ፣ ሰሚ ጆሮ ግን የለም። ትውልዱ በቁስ ሰቀቀንና በቁስ ብቻ እንዲሽከረከር ተደርጎ ተቀርጾ አድጎ ጎልምሷል። ጥላቻ ጎርምቶ ጎልምሶ ጡንቻው አብጠዋል። ሰይጣኒዝም በአገሪቱ ተንሰራፍቷል። መደማመጥ ጠፍቷል። ሰሚ አጣን። የነበረው ምግባራችን ጠፍቶ የሌለው ውሸት እየመሰለን ነው። እርስ በርሳችን እየተበላላን ነው። ለማይጠቅም ነገር ሰከን ማለት ጠፍቷል። አርያ የሚሆኑ ሮል ሞዴል የሚሆኑ መሪ የሚሆኑ ተናግረው የሚደመጡ አንደበተ ርቱዎች ጥሩ ምግባር ያላቸው ጥሩ ልብ ያላቸው መፍትሄ የሚያፈልቁ ሁሉ ተገልለው አገሪቱ የማንም ወጠጤ የመጫወቻ ሆናለች። ሎጂክ የለም፣ ሪዝን የለም፣ ምክንያት የለም። የምንሰራው ሁሉ በውር ድንብር ሆኗል። ሁሉም ደንባሪ ሆኗል። ሁሉም ድንጉጥ ሆኗል። ሁሉም ፈሪ ሆኗል። ሁሉም ሆደ ባሻ አልቃሻ ሆኗል። የምጠጋበት ምሽግ አጣሁ ነው ያለው ያ ሎሬት ሎሬት ጸጋዬ ገብረ መድኅን። ታላላቆች ጠቢባኖች ጠፍተውብናል፣ ነጥፈዋል። እና እባካችሁ ተግተን እንጸልይ፣ እንመካከር፣ እንረዳዳ፣ እንተሳሰብ። ፕሊዝ ከፎቅ ላይ ፎቅ ሰው አልባ ድሮኖችና አውሮፕላኖችን የሰሩ ሀያሎች እነ ቱርኪ ዛሬ መሬታቸውና ያ የሰሩትና የተራቀቁበት ፎቅ ድርምስምሱ እየወጣ ነው። ዛሬ ሶሻል ሚዲያ ላይ ስንሰማ የነበረው አከራይ ና ውጣ ገንዘብ የለህም ብሎ በቤቱ ሲመጻደቅ ተከራዩ ጋር ውጭ ላይ ተገኝቷል። ከዚህ ምን እንማራለን? ብዙ የሚያስተምሩ ነገሮች እኮ አሉ ጎበዝ። ጥለነው ለምን ሄደው መሬት፣ እናቶችን እንባ ማስነባት፣ ህፃናትን ጭንቀት ውስጥ መጣል፣ ወጣቶችን እንደ ቅጠል በጦር ከዚህና ከዛ ማርገፉ ተገቢ ነው ወይ? ልብ ይለወጥ። ማጭድ የሆነን ዘንድ ምንሽ ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ፣ ለሳር ያልነው ማጭድ እልፍ አንገት ቆረጠ እንዳለው እውቁ ገጣሚ በእውቀቱ ስዩም። ልባችን ይለወጥ፣ ትትና እንማር። በለው ተባላ ምናምን የት ማደሰም አየነው። ከግፍ ከሰራናቸው ግፎች ከግፍ ላይ ግፍ፣ በሰው ለቅሶ ምንደሰት ከሆነ በአንዱ ልቅሶ አንዱ እየተደሰተ ከሰውነት ከስብና እንውጣ። ሌስ ቢ ሂውማን። አድዋ ያስተማረን ያን ነው። አድዋ ያስተማረን አንድነትን ነው። አድዋ ያስተማረን መተሳሰብን ነው። አድዋ ያስተማረን ሰብአዊነት ነው። ሰው ሙቷል ሰው ሊያከብር፣ ለሰው ልጅ ነፃነት ነው። የሰው ልጅ እኩልነት እናያሳየ። እኔ ብቻ ልብላ፣ እኔ ብቻ ልጠቀም፣ ጓደኛ እንደፍጠው እንዳልንዳል ብለን እንደ ሀያዋን ከሞት ሰርዶ ይብቀር ምንል ከሆነ የትም አይንደርስም። ክቡራን አድማጮቻችን ስለ ሀገራችን ልናስብ ይገባል። ጸሎት ያስፈልገናል። ዩቱባችን ሰብስክራይብ እናድርግ። እኔ የተደበቀ የፖለቲካ አጀንዳ ኑሮኝ አይደለም። እኔ ለሰው ልጆች መብት፣ ለሰው ልጆች ክብር የሚሰማኝን ለመሮር ያህል ነገሮችን ከቀናነት አይተን በቅንነት በሀቀኝነት ለሀቅ ስለ ሀቅ ለሀገራችን እኖርላት እፈልጋለሁ። አመሰግናለሁ። ዩቱቤን ሰብስክራይብ ያደርጋችሁ ሸር እያደረጋችሁ እስኪ ደንበኞቻችን እናምጻ።